ሃይ እንዴት ሰነበታችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ዛሬም እንደ ሁልጊዜው ሪሰርች ፕሮፖዛል ቻፕተር 3 ምን ምን ነገሮችን ያካትታል የሚለውን እና ዲቴል የሆነ ማብራሪያ ስለ ቻፕተር 3 እንወያያለን ማለት ነው። ቻፕተር 3 ሪሰርች ሜቶዶሎጂ የምናገኝበት ፓርት ነው። ይሄ ፓርት የሪሰርቻችን ወይም ደግሞ የሪሰርች ፕሮፖዛላችን እጅግ በጣም ወሳኝው ፓርት ነው። እዚህ ጋር ይህንን ፍሎ ወይም ደግሞ ምን ምን ፖይንቶች መካተት እንዳለባችሁ ካላወቃችሁ ወይም ደግሞ ካላወቀን እጅግ በጣም ፋታል የሆነ ሚስቴክ እንሰራለን ማለት ነው። ስለዚህ ቻፕተር 3 በምን ይጀምራል እስከ ምን ድረስ ይቀጥላል የሚለውን ነገር አብረን እናያለን ማለት ነው። የመጀመሪያው የሚሆነው ሪሰርች ሜቶዶሎጂ ነው። እንግዲህ ቻፕተር 3 ላይ ሪሰርች ሜቶዶሎጂ የሚለውን እናገኛለን ማለት ነው። ከዛ ቀጥለን ሪሰርች ዲዛይን ነው። ከዛ ቀጥለን ታርጌት ፖፑሌሽን አለ። ከዛ በመቀጠል ሳምፕሊንግ ሜቶድ ይኖራል። ከዛ በመቀጠል ሳምፕሊንግ ቴክኒክ አለን። ከዛ ዳታ ኮሌክሽን ሜቶዶች አሉን። ምን ሰበስባቸው ዳታ ወይም ደግሞ ዳታ ኮሌክት ምናረገው በምን መልኩ ነው ሜቶዱ ምን ከተለው በምን አይነት ነው። ከዛ ቀጥለን ደግሞ ታይፕስ ኦፍ ዳታ ምን ደውን ምን ሰበስባቸው ዴታዎች ፕራይመሪ ናቸው ሰከንደሪ ናቸው የሚለውን እናያለን። ከዛ በመቀጠል ፕሮፖዛላችን ላይ ምናካተተው ነገር ግን ሪሰርቻችን ላይ ከሆነ ደግሞ ቻፕተር 4 ሊገባ የሚችል አናላይሲስ ቴክኒክስ ወይም ደግሞ ሜቶድስ ምን እንላቸው የሰበሰብነውን ወይም ደግሞ ከ ምናልባት ምንጠቀመው ሳምፕሊንግ ከሆነ የሰበሰብነው ሳምፕል ዴታ እንዴት ነው አናላይስ የሚደረገው የምንጠቀመው ሴንሰስ ከሆነ ደግሞ የሰበሰብነው ዴታ ሆነም በምን መልኩ ፊገር አውት እናረጋለን ወይ አናላይስ እናረጋለን የሚለውን በፕሮፖዛል እንዳልኳችሁ ቻፕተር 3 ላይ ነው የሚካተተው። በሪሰርች ከሆነ ግን ቻፕተር 4 ላይ ነው። ከዛ ቫሊዲቲ ኤንድ ሪላያቢሊቲ ኦፍ አወር ወርክ ወይም ደግሞ ዴታ ምን ይመስላል የሚለውን ቫሊዲቲ እና ሪላያቢሊቲ ማለት ኮሌክት ያደረግነው ዴታ ምን ያህል ትክክለኛ ምን ያህል ታማኒ ነው የሚለውን ቼክ ምናረግበት ነው። ቫሊዲቲ ያሰብነው ወይም ደግሞ በመረጥነው ታርጌት መሰረት ትክክለኛውን ፖይንት አግኝተናል ወይ ብሎ ማሰብ ነው። ለምሳሌ ታርጌታችን ወይም ደግሞ ፍሬምወርካችን ወይ ስኮፓችን በዚህ ሰርክል ነው ብዬ ባስብ መምታት ያለብን ፖይንት እቺ ብትሆን ማረፍ ያለበት የኛ ስራ የሰራነው ስራ ቱ ዘ ፖይንት እቺን ኮንሰፕት ማግኘት ፈልጎ ከሆነ እቺን ፖይንት አግኝተናል ወይስ አላገኘንም ምንልበት ሐሳብ ቫሊዲቲ ይባላል። ለምሳሌ እዚህ ጋር ሊያርፍ ይችላል፣ እዚህ ጋር ሊያርፍ ይችላል፣ በተለያየ ቦታ ሊያርፍ ይችላል። ግን ቫሊዲቲ ማለት እቺን ራሷን to the point ወይም ደግሞ intended የሆነችውን ታርጌቷን መምታት ወይም ደግሞ ማግኘት ቫሊዲቲ ይባላል። ሪላያቢሊቲ ማለት ደግሞ የተጠቀምንበት ዴታውን ኮሌክት ስናደርግ የተጠቀምንባቸው ቴክኒኮች ይኖራሉ ወይም ደግሞ ኩዌሽነር ሊሆን ይችላል፣ ኢንተርቪው ሊሆን ይችላል፣ ኬዝ ስተዲ ሊሆን ይችላል። ብቻ በተለያየ መልኩ ተጠቅመን ያገኘነው ኢንፑት በሌላ ጊዜ ደግሞ ተመሳሳይ የሆነ ሜጀርመንት ተጠቅመን እነዛን ኮሌክት ያደረግናቸው እንትን ኮሌክት ያደረግንባቸው ሶርሶች ወይም ደግሞ ሳምፕሎች መልሰን ብንጠይቃቸው ተመሳሳይ የሆነ ኮንሲስተንት የሆነ ሪዛልት ይሰጠናል የሚለውን ምናይበት ሪላያቢሊቲ ይባላል። የመጨረሻው ኢቲካል ኮንሲደሬሽንስ ወይም ደግሞ የሰራነው ስራ ምን ያህል ኢቲካል ነው ከማህበረሰቡ አካሄድ አንጻር ሊሆን ይችላል። ዳታ ኮሌክት ስናደርግ ስማቸው መገለጽ የማይፈልጉ አካላት ሊኖሩ ይችላሉ። ለምሳሌ ፕሮስቲቲዩሽን ላይ የሚሰሩ ሰዎችን ኢንተርቪው ታደርጉ ወይም ደግሞ ጥናታዊ ጽሑፍ ብትሰሩ በሰተኛ ዳሪ ሴቶች ህይወት ላይ የሚያጠነጥን ስራ የምትሰሩ ቢሆንና ያንን ዴታ ለማግኘት የምትወስዳቸው ሳምፕሎች ይኖራሉ። እነሱ ሳምፕሎች ወይም ደግሞ እነዛን ሰዎች ሳታጋልጡ መሆን አለበት ስራው ሲሰራ። ሶ ዳዝ አወር ወርክ ኢቲካል የሚለውን የምናይበት ቻፕተር 3 ላይ የሚካተት የመጨረሻው ፖይንት ይሆናል ማለት ነው። ከዛ ቀጥለን በሪሰርች ፕሮፖዛላችን ላይ ከሆነ ቻፕተር 4 የመጨረሻው ኮንክሉዥን ሪኮመንዴሽን ቢብሊዮግራፊ ወይም ሪፈረንስ የሚለውን ይዛል። በሪሰርች ከሆነ ግን እንዳልኳችሁ ዳታ አናላይሲስ ኤንድ ኢንተርፕሬቴሽን የሚል ይገባል። ሁለቱንም ለማሳየት ሞክራለሁኝ ዛስንደርስ። ቻፕተር 5 ደግሞ ኮንክሉዥን እና ሪኮመንዴሽን ይሆናል ማለት ነው በሪሰርች ከሆነ። በፕሮፖዛል ከሆነ ግን ቻፕተር 4 ላይ ሪሰርች ኮንክሉዥን ኤንድ ሪኮመንዴሽን ብለን ታይም እና በጀት አስቀምጠን እናበቃለን ማለት ነው። ሶ አጠርስ አረጋው እንግዲህ ቻፕተር 3 እነዚህን ፖይንቶች ነው የሚያካትተው። ስለዚህ ሪሰርች ሜቶዶሎጂ ላይ
ምን ምን ነገር መምጣት አለበት በእያንዳንዱ ፖይንትስ ምን ምን ሐሳቦች ናቸው ፍሎ ማድረግ ያለባቸው የሚለውን ሐሳብ ለማየት እንሞክራለን ማለት ነው። ስለዚህ ሪሰርች ሜቶዶሎጂ ካልን በኋላ ሪሰርች ሜቶዶሎጂ ባጭሩ this chapter will present about types of research design, target population, sampling methods, sampling technique, data collection methods, data collection techniques, ምናምን የሚሉትን እና sample size እና sampling method የሚሉትን ሐሳብ እናስቀምጥበት ሪሰርች ሜቶዶሎጂ ይባላል ማለት ነው። ሪሰርች ሜቶዶሎጂ ማለት ባጭሩ ቻፕተር 3 ውስጥ መካተት ያለባቸው ፖይንቶች እነዚህ ናቸው ብለን መንገልጽበት ሪሰርች ሜቶዶሎጂ እንለዋለን ማለት ነው። ወይም ደግሞ ልድገምላችሁ ታርጌት ፖፑሌሽናችን ወይም ደግሞ ምናጠናው ጥናታዊ ጽሑፍ አድሬስ የሚያረጋው ዩኒት ከዛ ደግሞ ከታርጌት ፖፑሌሽናችን ቀጥሎ ሶሪ ሪሰርች ዲዛይን አለ የመጀመሪያው ከዛ ቀጥሎ ታርጌት ፖፑሌሽን አለ ከዛ ሳምፕሊንግ ሜቶድ አለ ከዛ ቀጥሎ ሳምፕሊንግ ቴክኒክ አለ ከዛ ዳታ ኮሌክሽን ሜቶድ አለ ከዳታ ኮሌክሽን ሜቶድ ዳታ ኮሌክሽን ቴክኒክ ይኖራል ወይም ደግሞ ታይፕስ ኦፍ ዴታ ምንላቸው ይኖራሉ ከዛ ቀጥለን ሪሊያብሊቲ ኤንድ ቫሊዲቲ እና የመጨረሻው ኢቲካል ኮንሲደሬሽን ምንለው የሚካተትበት ሪሰርች ሜቶዶሎጂ ይባላል ማለት ነው። ከዛ ቀጥለን ሪሰርች ዲዛይናችን ላይ እንገባለን። ሪሰርች ዲዛይን ላይ ስንገባ we have so many types of research designs like casual, descriptive, exploratory, experimental እና non experimental አሁን basic concept ምን መሰላችሁ እዚህ ጋር እንድታቆልኝ የምፈልገው ነገር ሪሰርች ዲዛይን ምን ምን ናቸው የሚለውን አይደለም። casual ስላላችሁ descriptive ስላላችሁ ወይም ደግሞ quasi experimental ወይ experimental ምናምን ስላላችሁ አይደለም። ሲጀምር በጣም ብዙ ነገሮችን መዘርዘር እንችላለን እዚህ ጋር። ነገር ግን እኛ ለመረጥ ነው ሪሰርች ታይትላችን ሪሰርች ዲዛይናችን ምን መሆን አለበት የሚለው ሐሳብ ላይ ነው እንድንወያይ ወይም ደግሞ እንድታቁ መፈልገው ማለት ነው። ስለዚህ ከመጀመሪያው ጀምሮ እንደነገርኳችሁ ታይትል ሴሌክሽን ጀምሮ ያለው ኳሊቴቲቭ ሪሰርች አፕሮች ምንከተል ከሆነ ሪሰርች ዲዛይናችን ከምን ጋር ይሄዳል ከነዚህ ውስጥ የሚለውን ነው እንድታቁ መፈልገው። ታይትል ሴሌክሽናችን ኳንቲቴቲቭ ሪሰርች አፕሮች የተከተለ ከሆነ እዚህ ጋር መግባት ያለበት የትኛው ነው የሚለው ነው። ለምሳሌ ከ10 ድመቶች መካከል አንድ ውሻ ብትቀላቀሉ እንደማለት ነው። ይሄ ውሻ ዝርያቱ ሌላ ነው። ወይም ደግሞ ከቤት እንስሳት ውስጥ የዱር እንስሳን አምጥታችሁ ብትቀላቀሉት እሱ ፈጽሞ የተለየ ይሆናል ማለት። ስለዚህ ታይትል ሴሌክሽናችን ከመጀመሪያው ስንመርጥ ኳሊቴቲቭ ከሆነ ከዚህ ጋር ማንን ይወስዳል፣ ኳንቲቴቲቭ ከሆነ ከዚህ ጋር ማንን ይወስዳል የሚለውን ነው መረዳት ወይ ደግሞ ማወቅ ያለብን ማለት ነው። ስለዚህ ብዙ ጊዜ ስኩል ኦፍ ቢዝነስ ላይ ወይም ደግሞ ኮሌጅ ኦፍ ቢዝነስ ኢኮኖሚክስ ላይ አብዛኛውን ጊዜ ተግባራዊ የሚደረጉ ሪሰርቾች ወይም ደግሞ የምንሰራቸው ሪሰርቾች ሁለት ዲዛይኖችን ነው የሚወስዱት ወይም ደግሞ አፕሮቾች ናቸው ያሉት። አንደኛው ካዥዋል የሚባለው ነው የመጀመሪያ ያረኩት ማለት ነው። ካዥዋል የሚባለው ሁለተኛው ደግሞ ዲስክሪፕቲቭ ያልነው ነው። ዲስክሪፕቲቭ አንደኛው ካዥዋል ነው፣ ሁለተኛው ዲስክሪፕቲቭ ነው። እነዚህ ኤክስፕላናቶሪ፣ ኤክስፐሪመንታል፣ ነን ኤክስፐሪመንታል ምናምን የሚሉት ለምሳሌ ኤክስፕላናቶሪ ማለት ሪሰርች ተሰርቶበት የማይታወቅ ለመጀመሪያ ጊዜ ሪሰርች የምንሰራበት ነገር ከሆነ ኤክስፕላናቶሪ ሊሆን ይችላል። ለምሳሌ ከዚህ ጋር አብሮ ሊሄድ የሚችልልኝ ሐሳብ ምን አለ መሰላችሁ? የዛሬ አመት አካባቢ ኦፍኮርስ ካንድ ወር በኋላ ነው፣ ከ11 ወር በፊት ልበለው በሀገራችን ወይም ደግሞ እንዳለም ኮሮና ተከስቷል። የዚህን ኮሮና ከዛ በፊት ምንም አይነት የተጠና ጥናት የለም። ስለዚህ በሰዎች ላይ ወይ በበሽተኞች ሊሆን ይችላል ኢንፌክትድ በሆኑት ወይም ደግሞ በሞቱትም ሊሆን ይችላል። ብቻ ግን ጥናት የሚጠና ከሆነ ይሄ ምን ይባላል? ኤክስፕላናቶሪ ወይም ደግሞ ለመጀመሪያ ጊዜ የሚጠና ጥናት ነው እንለዋለን ማለት ነው። ስለዚህ ይሄ ሐሳብ ከሞር ከቢዝነስ ኢኮኖሚክስ ጋር ብዙ ጊዜ አብሮ የሚሄድ ነገር የለውም። ምናልባት አዲስ ሐሳብ የሚኖራችሁ ከሆነ ግን ኮምፕሊትሊ ለመጀመሪያ ጊዜ በእኛ ሀገር ኮንቴክስት ወይም ደግሞ በውጭ ብቻ ተሞክሮ ማያውቅ ነገር ከሆነ ኤክስፕላናቶሪ እንከተላለን ማለት ነው። ኤክስፐሪመንታል ምንለው ደግሞ
ያው ለማብራራት ያክል ነው ካዥዋል እና ዲስክሪቢት የሚሉትን ከምን ከምን ጋር ሄዳል የሚለውን ዲቴል ነግራችኋለሁ ግን እዚው አብሮ ስለጻፍኳቸው እነዚህንም ሃይላይት ኢንፎርሜሽን እንዲኖራችሁ ለማድረግ ነው። ኤክስፐሪመንታል ምንለው ደግሞ ቀጥታ ላብራቶሪ ላይ ገብቶ ወይም ደግሞ ብቻ የሆነ አንዱን ካንዱ ለይተን ወይ ቀላቅለን ምን ሰራው ነገር ነው የሚሆነው። ለምሳሌ ሃይድሮጅን እና ኦክሲጅንን ቀላቅለን ውሃን እናገኛለን ይባላል። ልክ እንደዚህ አይነት ግኝቶች የሚሰሩበት ከሆነ ኤክስፐሪመንታል ይባላል ማለት ነው። ከዚህ ጋር ተያይዞ ሌሎችም የላብራቶሪ ወይ ደግሞ የሳይንስ ውጤቶች አብረው ይሆናሉ ማለት ነው። ነን ኤክስፐሪመንታል ማለት ደግሞ ከዚህ በተቃራኒ የሆኑትን ነገሮች የሚያካትት ይሆናል ማለት ነው። ስለዚህ እኛ ሞር ፎከስ የምናደርገው እንዳልኳችሁ ወደ ካዥዋል እና ወደ ዲስክሪቲቭ ሪሰርች አፕሮች ወይም ደግሞ ዲዛይን ይሆናል ማለት ነው። ካዥዋል ማለት ኮዝ ኤንድ ኢፌክት ሪሌሽንሺፕ ያለው ማለት ነው። ኮዝ ኤንድ ኢፌክት ሪሌሽንሺፕ ያለው ማለት ነው። አንዱ ባንዱ ላይ ተጽዕኖ የሚኖረው ከሆነ ኮዝ ኤንድ ኢፌክት ሪሌሽንሺፕ አለው ማለት ነው። ለምሳሌ ስለ ኑሮ ውድነት ወይም ደግሞ ስለ ገቢ ምንጭና ስለ አኗኗር ሁኔታ የሚያጠና ሰው ገቢ ሲጨምር እንበልና ሌት ሴይ ኤክስን ገቢ ብንለው ዋይን ደግሞ ኑሮ ወይም ደግሞ የአኗኗር ዘዴ አድርገን ብናስበው ለምሳሌ ሀብታምና ድሀ ብለን ልንከፋፍል እንችላለን። በእርግጥ ሀብታምና ድሀ የሚለው ቬግ ነው፣ ምክንያቱም በእኛ ሀገር ኮንቴክስት ሀብታም የተባለው በሌላ ሀገር ኮንቴክስት ድሀ ሊሆን ይችላል። ብቻ ኢት ዲፔንድስ ነው እንጂ ያንዱ ሀብታምነት ያንዱ ድህነት ሊሆን ይችላል፣ ያንዱ ድህነት ያንዱ ሀብታምነት ሊሆን ይችላል። ባለንበት ሁኔታ ነው ጀጅ የምናደርገው። ኤኒዌይስ ግን በጥቅሉ ገቢያችን ሲጨምር የመግዛት አቅማችን ወይም ደግሞ የአኗኗር ሁኔታችን ምን ያደርጋል? አብሮ ይጨምራል ማለት ነው። ገቢ ሲጨምርልን ደሞዜ ለምሳሌ እኔ 50 ሺህ ብር ሲሆን ልገዛ የምችለው መጠን እዚህ ጋር ምን ሊሆን ይችላል? የ25 ሺህ ብር የአኗኗር ሁኔታ ልኖር ይችላለሁ ማለት ነው። ደሞዜ ሆይ ራስ 10 ሺህ ብር ቢሆን ልገዛ የምችለው ወይም ደግሞ መኖር የምችለው የስንት ሺህ ብር ያህል ነው? የ10 ሺህ ብር ወይም ደግሞ የ5 ሺህ ብር ያህል ነው ማለት ነው። ስለዚህ አንዱ ሲጨምር አንዱም የሚጨምርበት አንዱ ሲጨምር አንዱም የሚቀንስበት ኮዝ ኤንድ ኢፌክት ሪሌሽንሺፕ ያለው አንዱ ባንዱ ላይ ያለው ተጽዕኖ የሚለውን የምናይበት ካዥዋል ወይም ደግሞ ኮዛል ሪሌሽንሺፕ ያለው እንለዋለን ማለት ነው። ይህም የሆነው በምንድን ነው ካልን ደግሞ ሪሰርቻችን ታይትሉ ሞር ወደ ምን የሚሄድ መሆን አለበት? ወደ ኳንቲቴቲቭ ሪሰርች አፕሮች መሆን አለበት። ይሄኛው ከመረጥ ግዴታ ሪሰርቻችን ምን መሆን አለበት? ኳንቲቴቲቭ ሪሰርች አፕሮች መሆን አለበት ማለት ነው። ገና ከታይትላችን ስንነሳ ዘ ኢፌክት ኦፍ እንደዚህ በዚህ ላይ ለምሳሌ እኔ የመረጥኩላችሁ ታይትል ነበር ዘ ኢፌክት ኦፍ ፐርፎርማንስ አፕራይዛል ኦን ኤምፕሎይ ጆብ ፐርፎርማንስ ብያችሁ ነበረ። የሰራተኛ አመታዊ የግምገማ ውጤት በሰራተኛው የስራ ብቃት ላይ ያለው ተጽዕኖ አይነት እንደዚህ አንዱ ባንዱ ላይ ሁለት ቫሪያብሎች የሚነካኩ የሚደጋገፉ ወይም ደግሞ የሚቃረኑ አይነት ነገር የምናጠና ከሆነ ምን እንመርጣለን ማለት ነው? ሪሰርች ዲዛይናችን ኮዛል ይሆናል ማለት ነው። ከዚህ በተቃራኒ ደግሞ ኳሊቴቲቭ ሪሰርች አፕሮች የምንከተል ከሆነ ኳሊቴቲቭ የምንከተል ከሆነ ዲስክሪቢቲቭ እናደርገዋለን ማለት ነው። ዲስክሪቢቲቭ እናደርገዋለን ወይም ደግሞ ምንም አይነት አንዱን ካንዱ ወይ ደግሞ የሆነ ነገር ሪግሬስ የሆነ ወይ ቁጥሩን ሚነካ ነገር አናረገውም። በቀጥታ እንደዚህ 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 ተብሏል እንደዚህ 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 ዲስክራይብ ነው የምናረገው። ዲስክሪቢቲቭ ኢን ሴንስ ዲስክራይብ አስ ኢት ኢዝ ማለት ነው። ያለውን ነገር እንደነበረ መግለጽ ወይ ደግሞ እንደዚህ እንደዚህ ልክ እንደ ጋዜጠኛ ይሄ ተደርጓል ብለን የምናልፍበት ዲስክሪቢቲቭ ይባላል ማለት ነው። ከዚሁ ጋር ተያይዞ በኋላም ቀጣይ ላይ ስንሄድ አብሮ ሪሌሽንሺፕ አለው። እንግዲህ ሪሰርች ፕሮፖዛል ማለት ልክ እንደ ሂውማን እስከለተን ነው ብያችኋለሁ መጀመሪያ ላይ።
ታይትሉ ከጭንቅላታችሁ ሊጀምር ይችላል ስተመንት ኦፍ ዘ ፕሮብለም ወደ አንገታችሁ ሊወርድ ይችላል ከዛ ሊትሬቸር ሪቪው ደረታችሁ አካባቢ ታረጉት ቻፕተር 3 ላይ ደግሞ እነዚህ ሜቶዶሎጂ ወደ ሆዳችሁ አካባቢ ቢወርድ ወደ እግራችሁ ያለ ቻፕተር 4 ምናም ያለ ይቀጥላል ኤኒዌይስ ግን ተያያዥነት አለው የኔ ጭንቅላት ከለለ ሌላ ሰውነቴ ሊኖር አይችልም የሆነ ፓርቲ ከጎደለ ሙሉ ሰው አልባልም ማለት ነው ላይክዋይዝ ነው ሪሰርች ፕሮፖዛልም እንደዛ አይነት ፍሰቶች አሉት ስለዚህ እዚህ ጋር አሁን ለምሳሌ እንዳልኳችሁ ኮዝ ኤንድ ኢፌክት ሪሌሽንሺፕ ብለን ወይ ካጁዋልን ከመረጥ ኳንቲቴቲቭ ሪሰርች አፕሮች ነው ብያችኋለሁ ኳንቲቴቲቭ ሪሰርች አፕሮች ነው ስለዚህ ኳንቲቴቲቭ ከሆነ ደግሞ ቀጣይ ላይ ምን ይመጣል ማለት ነው ሳምፕሊንግ ላይ ስንሄድ probability sampling መምረጥ አለብን probability sampling ይሆናል ወይራስ ደግሞ ይሄኛው qualitative research approach ከሆነ ምን ይመጣል ማለት ነው non probability ይሆናል ማለት ነው non probability sampling እንጠቀማለን ማለት ነው non probability ምን ማለት ነው probability ምን ማለት ነው ሚሉትን ደግሞ እየደረስንባቸው ስንሄድ እናያለን anyways ግን research designችን ልንመርጥ የምንችለው it depends on our title ሆኖ ምናልባት cause effect relationship የሚኖረው ከሆነ causal እናረጋዋለን ምንም አይነት ነገር የሌለው to assess ሚል አይነት ነገር ከሆነ descriptive ይሆናል ማለት ነው so የነዚህ ሐሳብ ይሄ ነው ከዛ ቀጥለን ከዛ ቀጥለን ምን ነው ታርጌት ፖፑሌሽን ማለት ምን ማለት ነው ሚለውን ሐሳብ ይሆናል ማለት ነው እንግዲህ ሪሰርች ሜቶዶሎጂያችን የሚያካትቷቸውን ቻፕተር 3 የሚይዛቸውን ነገሮች የሚያካትት ከሆነ ሪሰርች ዲዛይን ማለት ደግሞ ምን ተጠቀመውን አፕሮች ኤዘር ዲስክሪፕቲቭ ኦር ደግሞ ካዙዋል ነው ሚለውን ምናይበት ከሆነ ቀጥሎ 3.2 ታርጌት ፖፑሌሽን ነው ብለናል ታርጌት ፖፑሌሽን ማለት ምን ማለት ነው ታርጌት ማለት በኮንሰፕት ደረጃ ራሱ ምን ፈልገው ኤም ወይም ደግሞ ታርጌት አድርገው ወይ ደግሞ አነጣጥርበት እንደሚባለው ታርጌት ማለት ፖፑሌሽን ያው ፖፑሌሽን ወይም ደግሞ ስቴዲ ዩኒት ነው ታርጌት ማለት ያንን መሰረት ያደረገ ብቻ ምን ገልጽበት ወይ ደግሞ ምን አወራበት ይሆናል ማለት ነው ስለዚህ ታርጌት ፖፑሌሽናችን a complete group population that shares some common characteristics የምናጠናው ጥናት ውስጥ ያሉ አባላቶቹ ነው ለምሳሌ በባለፈው በባህር ዳር ንግድ ባንክ ዲስትሪክት ላይ ማጠና ከሆነ በያችኋለሁ ስለዚህ ታርጌት ፖፑሌሽን ምን ይሆናል ማለት ነው ባህር ዳር ዲስትሪክት ይሆናል በባህር ዳር ዲስትሪክት ስር ያሉ የንግድ ባንክ ሰራተኞች ታርጌት ፖፑሌሽን ወይም ደግሞ ጥናቱን ማጠናበት በዛ ውስጥ ያሉትን ሰራተኞች ይሆናሉ ማለት ነው ስለዚህ ታርጌት ፖፑሌሽናችንን ስንጽፈው በዲስትሪክት ውስጥ ያሉ ሰራተኞች ብዛት 1000 ይሆን ከሆነ ታርጌት ፖፑሌሽናችን 1000 ብለን እንወስደዋለን ማለት ነው እንግዲህ 1000 ብለን ስንወስደው እነዚህ ሰራተኞች ግማሹ ማኔጀር ሊሆን ይችላል ምክንያቱም በአንድ ዲስትሪክት ውስጥ ብዙ ብራንቾች ስላሉ ማለት ነው ግማሹ ማኔጀር ይሆናል ግማሹ ቴለር ይሆናል አካውንታንት ይኖራል ያስተዳደር የሴኩሪቲ ወይም ደግሞ የጥበቃ አካላት ምናምን ብለን ምናያቸው ይኖራሉ ስለዚህ ዛት ሸርስ ሰም ኮመን ካራክተሪስቲክስ የሚለው ለምሳሌ ማኔጀር የተባሉት ሊቀራረብ የሚችል ወይ ደግሞ ሊያመሳስል የሚችል ባህሪ ይኖራቸዋል ማለት ነው የሴኩሪቲ የሆኑ ሰዎች ወይም ደግሞ ጥበቃ ላይ ያሉ ሰዎችም እንደዛ አይነት ተቀራራቢ የሆነ አይነት ነገር ይኖራቸዋል ማለት ነው ሆሞጂኒቲያቸው ይጨምራል ማለት ነው ቴለር የሆነም ስለስራው ወይም ደግሞ በእድሜ ደረጃም ሊያቀራረብ የሚችል ሴንስ ይኖረዋል ማለት ነው ሶ a complete group of elements that shares some common characteristics ምንለው ፖፑሌሽናችን ወይም ደግሞ ታርጌት ፖፑሌሽናችን ይሆናል ማለት ነው እንግዲህ እነዚህን 1000 ሰዎች ከመስሪያ ቤቱ ላይ ወይም ደግሞ
ከባህር ዳር ዲስትሪክት ላይ ዝርዝራቸውን እናገኛለን ኤችአር ላይ ወይ ደግሞ የሰው ሀብት አስተዳደር የሚባለው ክፍል ላይ ልናገኘው እንችላለን ዝርዝራቸውን እናገኝበት ፖይንት ዘ ሊስት ኦር ኔምስ ኦፍ ኤሌመንትስ ኦብቴንድ ፍሮም ሳምፕሊንግ ፍሬም ይላል ሳምፕሊንግ ፍሬም ማለት የሰዎችን ስም ዝርዝር የምናገኝበት ዴታ ማለት ነው 1000 ሰዎች ካሉ እነዚህን 1000 ሰዎችን የምናገኝበት ዝርዝር ወይም ደግሞ መረጃ ዳታቸውን የምናገኝበት ሳምፕሊንግ ፍሬም ይባላል ማለት ነው እንግዲህ እኔ እሱን ነገርኳችሁ እንጂ እናንተ በመታጠኑት ጥናታዊ ጽሑፍ ላይ የሆነ ካምፓኒ ተመርጣላችሁ ወይ ደግሞ የሆነ ኤሪያ ተመርጣላችሁ እዛ ኤሪያ ውስጥ ያሉ ሰዎች ስም ዝርዝር የምታገኙበት ሳምፕሊንግ ፍሬም ይባላል ሰዎቹ አጠቃላይ ታርጌት ፖፑሌሽን ወይም ደግሞ ጥናታችሁን ልታጠኑ ያነጣጠራችሁባቸው አካላት ናቸው ማለት ነው ከዛ ቀጥለን if our population is large in number we will use sample if not we will conduct census ነው የሚለን ስለ census እና ስለ sampling ያው ቀጥሎ የሚመጣ ሐሳብ ስለሆነ ለማሳየት ነው እንግዲህ 1000 ሰው አለን ካል ለ1000ዎቹም ሰዎች questionnaire አዘጋጅተን ለእያንዳንዱ 1000 ወረቀት በትነን ምናልባት questionnaireአችን ሁለት ከሆነ ወደ 2000 ሊሄድ ይችላል ማለት ነው ስለዚህ እንደዚህ ብዙ ሆኖ ምናጠናው ጥናት ብዙ ሰዎችን የሚያካትት ከሆነ ሳምፕል እንጠቀማለን ማለት ነው ምናልባት ደግሞ ምናጠናው ሰው ግን most likely 50 እና ከዛ በታች የሚሆን ከሆነ 50 እና ከዛ በታች የሚሆን ከሆነ census ብንጠቀም ይመከራል ከ50 ሰዎች ላይ ሳምፕል ማውጣት አይቻልም ምክንያቱም 50 ሰዎችን አድሬስ ማድረግ ስለሚቻል ብዙ ጊዜ ከ50 እና ከዛ በታች የምታካሄዱ ልጆች ጥናታዊ ጽሑፋችሁ አድሬስ የሚያደርገው ወይም ደግሞ ታርጌት ፖፑሌሽናችሁ 50 እና ከዛ በታች ከሆነ census ብትጠቀሙ አሪፍ ነው ወይም ደግሞ ሁሉንም ሰዎች አድሬስ ለማድረግ ወይ ደግሞ questionnaire መበተን ካለባችሁ ኢንተርቪውም ከሆነ እነሱን ማካተት ይኖርባችኋል ሁሉንም እንጂ ከ50 ሰዎች ላይ ሳምፕል ውሰድ ብላችሁ 10 ወይ 15 ብታረጉት which is completely wrong ይሆናል ማለት ነው ስራችሁ ስለዚህ ያንን ሐሳብ ነው እንትን የሚለው እዚህ ጋር ግን ቤዚካሊ እንደ ኖሃው ወይ ደግሞ እንደ ኮንሰፕት እንዲኖራችሁ መፈልገው ነገር ምንድነው ታርጌት ፖፑሌሽናችን ሄትሮጂነስ ከሆነ let's say target population achin heterogeneous kahona na homogeneous kahona sample determination ላይ ተጽዕኖ አላቸው heterogeneous ማለት በtarget populationአችን ውስጥ ያለው ወይም ደግሞ በመናጠናው ጥናታዊ ጽሑፍ ውስጥ ያለው መናጠናው አካላት ፈጽሞ ግንኙነት የሌላቸው ከሆነ ወይም ደግሞ ሊያመሳስል የሚችል ገጸ ባህሪ ማይኖራቸው ከሆነ sample sizeአችን መጨመር አለበት homogeneous ወይም ደግሞ ተቀራራቢነት የሚኖራቸው ለምሳሌ ያንዱን ሐሳብ አንዱ የሚያቀው ወይ ደግሞ የሆነ ለምሳሌ በተመሳሳይ እድሜ ጾታ ላይ ያለን ሰውና በእድሜ በጣም የተራራቀን ሰው በሐሳብ ለምሳሌ በተለይ ያሁኑን ትውልድ ወስዳችሁን ትንብትሉ ህፃኖች ፈጣን ናቸው ወጣቱም ደና ፈጣን ነው በእድሜ ገፋ ያሉት ደግሞ ያሁኑን ትውልድ ይነቅፉታል ችኩል ናችሁ ምናምን ብለው ስለዚህ እዚህ ጋር ሽማግሌንም ያካተት ሴትንም ያካተት ህፃናትንም ያካተት ከሆነ ጥናታችሁ ሳምፕል ሳይዛችሁ ቢጨምር ጥናታዊ ጽሑፉ ወይም ደግሞ የተሰራው ስራ ታርጌት ፖፑሌሽኑን ሰማው ሪፕረዘንት ያረጋል ተብሎ ሊታሰብ ይችላል ሳይሆን ያረጋል ሆሞጂነስ የሚሆን ከሆነ ግን ተመሳሳይ ለምሳሌ ከ20 ወይም ደግሞ ከ15 አመት እስከ 25 አመት ያሉ እድሜ ደረጃ ላይ ያሉ ሰዎች ላይ የምታጠኑ ጥናት ከሆነ እነዚህ ሰዎች they will have common characteristics ሊቀራረብ የሚችል
ባህሪ ይኖራቸዋል ወይም ደግሞ አንደርስታንዲንግ ይኖራቸዋል ተብሎ ስለሚታሰብ በነገሮች ላይ ሳምፕል ሳይዛቹ ምን ይሆናል ቢቀነስ ችግር የለውም የተወሰነ እንዲቀነስ ማድረግ ትችላላችሁ ማለት ነው ስለዚህ ወይም ደግሞ ታርጌት ፖፑሌሽናችን ላይ ሳምፕል ላይ ሳይዳ ነግራችኋለሁ እምናወጣው ወይም ደግሞ ስትራቲፋይድ ስናረግ ግሩፕ ግሩፕ ክላስተር ስናረግ ተመሳሳይ ተመሳሳይነት ያለው ብናረገው ትሩ ሪፕረዘንታቲቭ ወይም ደግሞ ትክክለኛ ሊወክል የሚችሉ አካላትን ማግኘት እንችላለን ማለት ነው this all about what target population ቀጣዩ ፖይንታችን የሚሆነው ሳምፕሊንግ ሜቶድ ይሆናል ማለት ነው sampling method sampling method sampling method ወደ sampling method ከመግባታችን በፊት ግን sample ምናካይረው ለምንድን ነው ከዛ ሲቀጥል የሳምፕሊንግ አድቫንቴጁ ምንድነው? ከዛ ሲቀጥል ሳምፕሊንግ የሚካሄደው ምን ሲሆን ነው? የሚሉትን ሐሳቦች የተወሰነ ሃይላይት እንሄድባቸዋለን አንዴ ጠብቁኝ። ኦኬ። ካሜራን ቼክ ለማድረግ ነው የሄድኩት ያለኝ ደቂቃ የተወሰነ ስለሆነ በቀጣይ ቪዲዮ ባሳያችሁ ይሻላል ምክንያቱም ካሜራው ብዙ ጊዜ ይዘጋብኛልና ያያዩ ክሮስ ቼክ ባረግ ይሻላል ብዬ ነው ሳምፕሊንግ ሜቶድ ላይ እንግዲህ በቀጣይ አቀርብላችኋለሁ ወይም ደግሞ የሚቀጥለው ቪዲዮ ላይ ታገኛላችሁ ለዛሬ ለነበረን ቆይታ እጅግ በጣም አመሰግናለሁ ሁሉንም አድሬስ ለማድረግ ሞክራለሁኝ ጥያቄ ካላችሁ ኮሜንት ላይ አቅርቡ አብራችሁ ስለነበራችሁ እጅግ በጣም አመሰግናለሁ መልካም ጊዜ